ሉቃስ ወንጌል ምዕራፍ 18ን አውጥተን አብረን እናነባለን። ጊዜ ስለምንወስድ ቆመን ብናነብ ለእግዚአብሔር ቃል ክብር ጥሩ ነው። ሉቃስ ወንጌል ምዕራፍ 18 ከቁጥር 35 ጀምሮ እስከ መጨረሻ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ወደ ኢያሪኮም በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበር። ህዝብም ሲያልፍ ሰምቶ ይህ ምንድነው ብሎ ጠየቀ። ነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለ። ኢየሱስም እይ እምነትህ አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርን እያከበረ ተከተለው። ህዝቡም ሁሉ አይተው እግዚአብሔርን አመሰገኑ። የምናገርበት ርዕስ አብዝቶ መጮ። እንጸልይ። ቅዱስ አምላካችን እግዚአብሔር ሆይ በአምልኮ ውስጥ ባረከን። በመንፈስና በእውነት የሆነ አምልኮ ደስ ያሰኛል። በሰማይ ደስታ ስለሆነ እኛ እዚህ እየዘመርን እያመለክን አንተም ደስ ስላለ ክብር ምስጋና ለስምህ ይሁን። ደግሞ አሁን በቃልህ እንድትናገረን እንድታስተምረን እንድትመክረን እንድታበረታታን እጸልያለሁ። ስለ ሁሉ ክብር ለስምህ ይሁን። በመድኃኒታችን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። ልክ እንደኔ ያለ ሰባኪ መድረክ ላይ ቆሞ ሊሰብክ ጉባኤውን አንድ ጥያቄ ይጠይቃል። እስቲ አጠገባችሁ ያለውን ሰው አቀፍ አርጋችሁ አንድ ጥቅስ ስጡት ይላል። እና እዛ ጉባኤ ውስጥ አንድ ወንድም የሆነች ልጅ ወዷታል፣ ፍቅር ይዞታል፣ ለትዳር ያስባታል፣ ግን ደፍሮ ሊጠይቃት አልቻለም። እና ሁሌ እያያት እንዴት አድርጌ ነው የምጠይቀው፣ እንዴት ነው የሚጠየቀው እያለ እየተጨነቀ ነው። የዛን ቀን ግን ፓስተሩ አንድ ሰው አቅፋችሁ ጥቅስ ስጡ ብሎ ሲናገር ሮጥ ብሎ እሷን አቀፈና ሰው ብቻውን ይሆን ዘንድ መልካም አይደለም ማለት። እርሷን ብልህ ናት፣ ፈጠናለችና የሚመቸውን ረዳት እንፍጠርለት አለች። እንደ ተጋቡ ሰምቻለሁ። ክብር ለእግዚአብሔር ይሁን። እናንተንም አጠገባችሁ ላለ ሰው አንድ ጥቅስ ስጡ ልላችሁ ፈልጌ ሳይሆን የምንነጋገርበትን ክፍል እንድትነግሩት ስለፈለግኩ ነው። ያዝ አርጉትና አብዝተሽ ጩህ በሉት። አብዝተሽ ጩሂ በሏት። እግዚአብሔር ወደ እሱ እንድንቀርብ እንድንጮህ ፊቱን እንድንፈልግ ይፈልጋል። ያዕቆብ መጽሐፍ ሲናገር ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። ከእግዚአብሔር ጋር የምንቀራረብበት መንገድ ጸሎት ነው፣ መጮህ ነው፣ እግዚአብሔርን መፈለግ ነው። በታሪክ ውስጥም በመጽሐፍ ቅዱስ ውስጥም እግዚአብሔር በኃይል የተጠቀመባቸው ሰዎች አሉ። የሚያስደንቅ የእግዚአብሔር ጸጋ የተገለጠባቸው ልዩነት ያመጡ በኖሩበት ማህበረሰብ ውስጥ በጎ ተጽዕኖ ያደረጉ የእግዚአብሔር ክብር የተገለጠባቸው የእግዚአብሔር ጸጋ ያለፈባቸው በመንፈስ ቅዱስ ተሞልተው የሚያገለግሉ ጸጋና ኃይል የሚገለጥባቸው ሰዎች አሉ። የነዚህ ሰዎች የስኬታቸው ምስጢር በአገልግሎታቸው በህይወታቸው ይሄ የከበረ ነገር የመገለጡ ምስጢር የጸሎት ሰዎች መሆናቸው ነው። የሚጮሁ እግዚአብሔርን የሚፈልጉ በፊቱ የሚገኙ የሚያንኳኩ መሬት የሚይዙ አይነት ሰዎች ናቸው። እግዚአብሔር የሚጸልዩ ሰዎች ያስደንቁታል። የሚጮሁ የሚፈልጉት የት ነህ የሚሉት ሰዎች እግዚአብሔር ያስገርሙታል። በዚህ ማለዳ ለእናንተ ላካፍላችሁ የቆምኩት ሐሳብ ወደ እግዚአብሔር እንድትጮሁ አብረን እንድንጮ እግዚአብሔር በሰጠን ዘመን
ቀረናችንን የሚለውጥ እግዚአብሔር መገኘት ስለሆነ መገኘቱ የሚመጣው ደግሞ እኛ ስንገኝለት ነው። የምንገኘው በመሠዊያ ስፍራችን ላይ ፊቱን ስንፈልግ ስንቀራረብ፣ እኛ ትንሽ ስንቀርበው እሱ በብዙ የሚቀርበን አምላክ ስለሆነ በጸሎት ከጌታ ጋር በመነካካት የሚለቀቀውን እግዚአብሔርን ጸጋ እንድንለማመድ ላበረታታችሁ ነው። የኔም የራሴ የግሌን ሸክም ናፍቆት መሻት ስለ ጸሎት የገባኝን ያህል እየኖርኩ ስላልሆነ እንድኖርለት ምፈልገውንና ምመኘውን ነገር ነው እናንተም ውስጥ መጨመር ምፈልገው። በዚህ ማለዳ የሁለተኛው የዓለም ጦርነት እንዳበቃ በርካታ መንፈሳዊ ድርጅቶች ተመስርተው ነበር። በጣም የሚገርሙ በጣም ታላላቅ የሚሽን ተቋማት ተጀምረው ነበር። ከተመሰረቱ የሚሽን ተቋማት መካከል አንዱ ወጣት ለክርስቶስ የሚባል ዩዝ ፎር ክራይስት የሚባል ነው። ይህ ድርጅት የተቋቋመው በአሜሪካን ሀገር ነው እና የመጀመሪያውን የሚሽን ጉዞ ያደረጉት ወደ እንግሊዝ ሀገር ነው። ወጣቶችን ይዘው ከአሜሪካ ሀገር ወደ እንግሊዝ ሀገር መጡ እንግሊዝን ለመጎብኘት። ከሁለተኛው የዓለም ጦርነት በኋላ ዩሮፕ ምን ትመስላለች? እንግሊዝ ምን ትመስላለች? በትራማ ውስጥ ላለ ህዝብ ከጦርነት ማግስት የሚያጽናና መልእክት ይዘው እነዚህ ወጣቶች ወደ እንግሊዝ አገር ሄዱ። ጉብኝታቸውን ጨረሱ፣ ብዙ ነገር አደረጉ። ከመመለሳቸው በፊት የመጨረሻ የጎበኙት የታላቁን የወንጌል አርበኛ የጆን ዌስሊን መኖሪያ ቤት ነበር። ወደ ጆን ዌስሊ መኖሪያ ቤት መጥተው የሚያስጎበኛቸው ሰው ቤቱን ያዞረ ያሳያቸው ጀመረ። ይሄ ጆን ዌስሊ ንባብ የሚያረግበት የጥናት ክፍሉ ነው። ይሄ ደግሞ ረፍት የሚያረግበት ነው። ይሄ ኪችን ምግብ የሚያበስልበት ነው እያሉ ሁሉንም የዚህን እግዚአብሔር ሰው ቤት አስጎበኙአቸው። የዛሬ 300 ዓመት ገደማ እግዚአብሔር በኃይል የተገለጠበት ሰው ነው ጆን ዌስሊ። እና አስጎበኙአቸው፣ መጨረሻ ግን ያሳዩአቸው መኝታ ቤቱን ነው። ይሄ ደግሞ የጆን ዌስሊ መኝታ ክፍል ነው ብለው ወደ መኝታ ቤት ይዟቸው ገቡ። እና መኝታ ቤት ሲገቡ ከጎን ጎርጎድ ያለች ነገር አዩ። ዘቀጥ ብላለች፣ ካርፔቷም ፌድ አርጓል። የሁለት ጉልበት ምልክት የሚመስል ከቤቱ ቅርጽ የተለየ ቅርጽ የሚታይበት ቦታ ነው። የወጣቶችን ትኩረት ስቧል። እና ወጣቶቹ ይሄ ምንድን ነው ብለው የሚያስጎበኛቸውን ሰው ጠየቁ። እንደምታውቁት አለ አስጎብኚው ሲነግራቸው፣ ጆን ዌስሊ እግዚአብሔር በኃይል የተጠቀመበት ሰው ነው። በፈረስ ጀርባ እስከ 9000 ማይል ተጉዞ ወንጌልን ሰብኳል። በዓለም ዙሪያ በብዙ ቦታ የክርስቶስን ወንጌል አዳርሷል። ወደዚህ አገልግሎት ከመሄዱ በፊት በአገልግሎቱ ታላላቅ እግዚአብሔር ጸጋ ከመገለጡ በፊት ለበርካታ ሰዓታት የሚንበረከክበት ቦታ ስለሆነ ነው። በተደጋጋሚ እዚህ ቦታ ይንበረከክ ስለነበረ ነው መሬቱ የዘቀጠው ብለው ነገሯቸው። ጉብኝታቸውን ጨረሱ፣ ወደ አውቶቡሳቸው ተመለሱ። ከዛ የግሩፑ መሪ ወጣቶቹን ሲቆጥራቸው አንድ ሰው ጎሏል። ይጠራዋል ስሙን፣ የለም ያ ሰው ወዴት ሄደ? ተመልሶ ወደ ጆን ዌስሊ ቤት ገባና ባዩት ክፍሎች ውስጥ ወደ ንባብ ክፍሉ ወደ ረፍት ክፍሉ ሲገባ አንድ ድምጽ አንድ ጩኸት ከመኝታ ክፍሉ ይሰማ ጀመረ እና ሮጦ ወደ መኝታ ክፍል ገባ የግሩፑ መሪ። እና ያ ወጣት ጆን ዌስሊ ጉልበቶቹን አስነክቶ ይጸልይባቸዋል የተባለበት ቦታ ላይ ሁለቱንም ጉልበቶቹን አስነክቶ በጆን ዌስሊ እንደተጠቀምክ በኔም ተጠቀም ይላል። በጆን ዌስሊ እንደሰራ በዘመኔ ሁሉ በኔም ስራ ይያለ ይጮሃል። እግዚአብሔር ሆይ ንካኝ ይላል። ስራብኝ፣ ወጣትነቴን ላንተ ሰጣለሁ፣ ዘመኔን ላንተ ሰጣለሁ፣ ተጠቀምብኝ ይያለ እየጸለይ ነው። ይሄ የግሩፑ መሪ ከጸሎት ቀሰቀሰው። ሰዓት ሄዷል፣ ተነስ ወደ አውቶቡስ እንሂድ ብሎ ይዞት ወጣ። ያን ጊዜ ተንበርክኮ ይጸልይ የነበረው ዶክተር ቢሊ ግራሃም ነበረ። እግዚአብሔር እንዴት በዶክተር ቢሊ ግራሃም እንደተጠቀመ ደግሞ ሁላችሁም ምስክሮች ናችሁ። የሚጸልዩ እግዚአብሔርን የሚፈልጉ ሰዎች እግዚአብሔር ይገኝላቸዋል። ወገኖቼ ሆይ
ከጌታ ጋር እንድንነካካ። ጌታ አንዴ ሲነካን የዘላለም ለውጥ በህይወታችን ይሆናል። አመታት ያስቆጠሩ ችግሮቻችን 5 አመት 10 አመት 2014 አልገላገለን ብሎ 2015ም አብሮን የመጣ ችግር የሚሰበረው በጸሎት ነው። የእግዚአብሔርን ፍት የፈለጉ ሰዎች እግዚአብሔር በህይወታቸው ታላቅ ነገር አድርጎባቸዋል። እሱን ላበረታታችሁ ነው። በዚህ አዲስ አመት 2015 እግዚአብሔር በህይወታችን ጠረናችንን የሚቀይርበት ማዓዛችንን የሚያወጣበት በምንሄድበት ቦታ ሁሉ የእግዚአብሔርን ህልውና ተሸክመን የምንወጣ የምንገባ እንድንሆን። ሰዎች እኛን ሲያገኙ እንዲሁ የሚጽናኑብን አይነት ሰዎች፣ ሲጨብጡን የሆነ ነገር ሆንኩ የሚሉን አይነት ሰዎች እንድንሆን የሚያረጋን የጸሎት ህይወት ነው። እግዚአብሔር እሳት ሊያረጋን ይችላል። ያን ጊዜ እኛ ላይ ቆሻሻ ማረፍ አይችልም። የነደድን በመንፈስ የተቀጣጠልን በቅዱሱ ቅባት የተነካን በመንፈስ የተሞላን ስንሆን ምንም አይነት የክፉ ኃይል በእኛ ላይ ሊሰለጥን አይችልም። ይሄንን አይነት ኢንካውንተር መለማመድ የሚቻለው በጸሎት ነው። መሬት በመያዝ ነው። ከምቾቶቻችን ስንገላገል ነው። ከአልጋችን ስንወርድ ነው። ስልኮቻችንን ስናጠፋ ነው። ፌስቡክ ስናቆም ነው። ዩቲዩብ ማብዛት ስንተው ነው። ወሬ ስንቀንስ ነው። መሬት ይዘን ንካኝ ስንለው ነው። ዲስፐሬት ስንሆን ነው። ተዘረን ተደፍተን ካለካኸኝ አልነሳም ስንለው ነው። በቃ የራበኝ ክብር ነው። የጠማኝ ህልውና ነው። እንጀራ አይደለም ውሃ አይደለም አንተን ነው የናፈቁት። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠምታለች። ዋላ ያለከለከች ወደ ውሃ እንደምትሄድ አለከልካለሁ። ፍላጎቴ አንተ፣ ረሃቤ አንተ፣ ጥማቴ አንተ። አንዴ ንካኝ በሉት። የጌታ አንዴ መንካት የዘላለም ለውጥ ያመጣል። ኢየሱስ ያድናል። እግዚአብሔር ጩኸት ይሰማል። እግዚአብሔር ጸሎት ይሰማል። ይሄ ሰው በዚህ በኢያሪኮ መንገድ ዳር የተቀመጠ እውር ሰው ይለምናል። በጣም ምስኪን ነው። ችግሩ የጠለቀ ነው። ስር የሰደደ ነው። አንድ ችግር ብቻ አይደለም ያለው። እውርነት ብቻ ቢሆን አንድ ነገር ነው። ያልፋል። ድህነት አለው። ሚበላ የለው፣ ሚጠጣው የለው። ለዚህ ነው ሚለምነው። አንዳንድ ሰው እውር ሆኖ ባለጸጋ ሊሆን ይችላል። መንገድ ዳር ወጥቷል። ስለዚህ በችግር ላይ ሌላ ችግር አለበት ማለት ነው። ከእውርነቱ ጋር ተደምሮ ድህነቱ አለ። ችግር አለው። በየቀኑ እየወጣ እየለመነ ነው። ዛሬ ግን አንድ እንግዳ ሰው በዛ መንገድ እያለፈ ነው። ግርግር ሆኗል። ጫጫታ ይሰማል። ያለ ወትሮ የብዙ ሰው ኮቴ አለ። ምን እየሆነ ነው ብሎ ይጠይቃል። የናዝሬቱ ኢየሱስ እያለፈ ነው አለት። ጌታ ይለፍ። አጠገባችሁ ያለውን ሰው ነካ አርጉትና ዛሬ ኢየሱስ በዚህ ይለፍ በሉት። ብዙ ጊዜ ጌታ ኢየሱስ በኢያሪኮ መንገድ አልፏል። ገሊላ ቆይቶ ወደ ናዝሬት ማን ነው ወደ ኢየሩሳሌም ሲሄድ በኢያሪኮ ነው የሚሄደው። ተመላልሶበታል። ዛሬ ግን ለመጨረሻ ነው የሚያልፈው። ድጋሚ በኢያሪኮ አያልፍም። ሊሞት እየሄደ ነው። ሊሰቀል እየሄደ ነው። ስለዚህ ለዚህ ሰው ማርቆስ በርጠለሜዎስ ብሎ ለሚጠራው ለዚህ አይነ ስውር ይሄ ቀን የመጨረሻ የተስፋው ቀን ነው። ይቺ ቀን ካመለጠችው ምንም ተስፋ የለውም። የእውሮችን አይን የሚከፍት የውሮችን አይን የሚገልጥ ጌታ ነው፣ ኢየሱስ ነው። ስለዚህ የዳዊት ልጅ ሆይ ማረኝ አለ። እነሱ ሲነግሩት የናዝሬቱ ኢየሱስ እያለፈ ነው አሉት። እሱ ደግሞ ሲጠራው የዳዊት ልጅ አለው። መሲህ ነህ፣ ፈዋሽ ነህ፣ አይን ከፋች ነህ፣ አትለፈኝ አለ። ኢሳይያስ 35:5 ላይ በዚያን ጊዜ የእውሮች አይን ይገለጣል፣ የደንቆሮችም ጆሮ
ይከፈታል ይላል። መቼ? መሲሁ ሲመጣ። ነብዩ ተንብዮአል መሲሁ ሲመጣ። ለዚህ ነው የኢሳይያስን መጽሐፍ ሲተረትር ሉቃስ 14 ላይ ጌታ ምን አለ? የጌታ መንፈስ በኔ ላይ ነው ይላል። ለድሆች የምስራችን ሰብክ ዘንድ ቀብቶኛል። ለታሰሩት መፈታትን፣ ለተጠቁት ነጻነትን ይልና ለእውሮች ማየትን ይላል። ይህንን መልካም ዜና ያዘው መሲሁ ነው አይን የሚከፍት። ስለዚህ በርጠለሚዎስ መጮህ አለበት። መሲሁ ከሄደ ሊያመልጠው ነው ፈውሱ። በዛው ድህነት፣ በዛው እውርነት ቀሪውን ዘመን ሊኖር ነው። ጌታ ብቻ ነው አይን የሚከፍት። ዮሐንስ እስር ቤት ውስጥ ሆኖ የምትመጣው አንተ ወይስ ሌላ እንጠብቅ ብሎ መልእክተኛ ላከ። በጣም ይገርማል። ማቴዎስ 11 ከቁጥር 2 ጀምሮ አንብቡ። ሁለት ሰዎች መጡና ከመጥምቁ ዮሐንስ ዘንድ ተልከን ነው የመጣ ነው፣ የምትመጣው አንተ ወይስ ሌላ ነህ? ምክንያቱም መጥምቁ ዮሐንስ እያጠመቀው መንፈስ ቅዱስ በርግብ አምሳል ሲወርድበት አይቷል። በርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ አብ ሲመሰክር ሰምቷል። ግን ብቸኛ ሆነ፣ እስር ቤት ተጣለ። መሲሁ ዝም አለው። የምትመጣው አንተ ወይስ ሌላ ነህ? ለምን ከእስር ቤት አላወጣኸኝም አይነት ነው። መልእክተኞቹ ሲመጡ ጌታ ኢየሱስ እኔ ነኝ ብላችሁ ንገሩት አላለም። ያያችሁትንና የሰማችሁትን ንገሩት አላቸው። ምንድን ነው ያዩት? እዛው ክፍል ላይ እውሮች ያያሉ፣ ደንቆሮች ይሰማሉ አለው። መሲሁ አይን ይከፍታል። የዘመናት ጥያቄ መልስ የሚያገኘው በጌታ በኢየሱስ ክርስቶስ ነው። እንቆቅልሽ የሚፈታ እንባ የሚያብስ የተቋጠረ የሚፈታ ጌታ ብቻ ነው። ጥያቄ ያላችሁ ብዙ ዓመት የወሰደ የትዳር፣ የልጆች፣ የጤና፣ የስራ፣ የአገልግሎት፣ የተለያየ ነገር ቀንበር አለ በሕይወታችሁ፣ መሬት ያዙ፣ ጩሁ። ምንም አይነት ሌፍቴ የለም። የተለያየ የነቢይ እጅ ቢያርፍብን ቢጫንብን ጥያቄያችንን አይፈቱልንም። ጥያቄያችንን የሚፈታ የናዝሬቱ ኢየሱስ የጌቶች ጌታ የነገስታት ንጉስ ነው። ወደ እሱ እንድንቀርብ ነው። ይሄ ሰው ጮኸ። ዝም በል፣ መሲሁን አትረብሸው፣ ኢንተራፕት አታድርገው አሉት። እሱ ግን ይላል ምን አደረገ? አብዝቶ ዴስፐሬት ነበረ። መነካት ፈልጓል። የህይወት ለውጥ ናፍቋል። ውስጡ ያለው ፍላጎት ጌታ እንዲነካው ነው። አይኑን እንዲያበራለት ነው። ለውጥ በህይወቱ እንዲሆን ነው። ሰዎች ዴስፐሬት ከሆኑ ጌታ እንዲነካቸው ከፈለጉ፣ ልባቸው ከተዘጋጀ ጌታ ይነካቸዋል። የያቦቅ ወንዝ አጠገብ ያዕቆብ ያለውን ነገር ሁሉ ተሻገረና ብቻውን ቀረ ይላል። ረጅም ጉዞ ነው በምድረ በዳ ተጉዞ የመጣው። በሰይር አድርጎ ወደ ቤቴል እየሄደ ነው። እግዚአብሔር ወደ ነገረው ወደ ኪዳን ቦታ እየሄደ ነው። ደክሞታል። ቀኑን ሙሉ ከላባ እየሸሸ ተጉዟል። ማረፍ ይፈልጋል፣ መተኛት ይፈልጋል። ስጋው ዝሏል፣ ግን እንደሱ አላደረገም። ሲንከራተት ነው የኖረው። መነካካት ፈልጓል። ህይወቱ እንዲቀየር፣ ጠረኑ እንዲቀየር ፈልጓል። ጌታ እንዲነካው ፈልጓል። ብቻውን ቀረ ይላል። እንደ ሪስሊንግ ሜዳ እንዳለ አስቡ። ቦክስ እንደተጋጠሙ ሁለት ቦክሰኞች ተመልከቱ። ተጋጠመ። ትግል ውስጥ ገባ፣ ጦርነት ውስጥ ገባ። አልቦታል። በጣም ኃይል አለው፣ ትግል አለው፣ ግፊ አለው። እየታገለ ነው። ፍላጎቱ ለውጥ ነው፣ መነካካት ነው። የህይወቱ ምዕራፍ ልክ የመጽሐፍ ገጽ እንደሚቀየር እንዲቀየርለት ፈልጓል። ዝም ብሎ ኖሯል፣ ሲሸሽ ኖሯል። ባለፈው ከወንድሙ ከኤሳው ሸሽቷል። አሁን ደግሞ ከላባ እየሸሸ ነው። እየሸሸ መኖር እንዲቆም ፈልጓል። ህይወቱን አንዴ ጌታ እንዲነካው ፈልጓል። እየታገለ ነው። ከአምላክ ጋር ይታገላል። ሊነጋ ሆነ። ሰራይዝ ነው፣ ፀሐይ እየወጣ ነው። መንገደኞች በያቦቅ ወንዝ አጠገብ ያልፋሉ። መታየት አልፈለገም። ይሄ መለኮታዊ ኃይል ሊነጋ አቅላልተዋልና ሊሂድ ልቀቀኝ ይለዋል። ያዕቆብ ካልባረከኝ አልለቅህም አለው። እንዲለቀው የጭኑን ሹሉዳ መታው።
አደነዘዘ ዲስሎኬት አደረገው ሲስተሙን አናንጋበት እንደዚህም ሆኖ አለቀቀም ለውጠኛል ንቀኛል ከእግዚአብሔርና ከሰው ጋር ታግለ አሸንፋል አለው ህይወቱ ተቀየረ እግዚአብሔር ባረከው ወገኖቼ ሆይ እያለቀሰ ይሄዳል ግን ሰውነቴ ዳነ ይላል ተለወጥኩ ይላል እግሩ አካሄዱ ተቀይሯል እንደመጀመሪያው አሁን መሮጥ አይችልም እንደትላንትናው መሸሽ አይችልም አንካሳ ሆኖ ግን ድኗል ወገኖቼ ሆይ መታሰብ ያለውን ስራ ጌታ በዚህ ቀን በህይወታችሁ ያድርግ ይንካችሁ ደስፐሬት ሁኑ ንካይን በሉት ውረዱ ካልጋችሁ ላይ ተዘረሩ ወለሉ ላይ መሬቱ ላይ ተደፉ ካልነካይን አልነሳም በሉት ፈልጋለሁ በሉት በቃ ጌታ ይሄን መስማት ይፈልጋል ዳዊት ወደ ምንጣፍ አልወጣም ማለ ወደ መኝታዬም አልሄድም ለአይኖቼ እንቅልፍ ለሽፋሽፍቶቼም መኝታ ለጉንጮቼም ረፍት አልሰጥም ማለ አንተን እስካይ ድረስ ክብርህን እስካይ ድረስ ህልውናህን ቴስት እስካደርግ ድረስ ማደሪያ እስክሰራልህ ድረስ አንተ እስክታድር ክብርህ እስኪገለጥ ድረስ በጌታ በኢየሱስ ስም ይሄ ያገኛችሁ ዛሬ የእግዚአብሔር ክብር በህይወታችሁ ይገለጥ እንደ ሌላ ሰው የሚቀይር የጌታ ክብር ግሎሪ በህይወታችሁ ይገለጥ ይሄ የከበረ ጌታ ድንቅ ጌታ አንዴ ንካኝ በሉት አንዴ ሲነካችሁ 180 ዲግሪ ትቀየራላችሁ ያነከሳችሁ ነው ግንድናችኋል አካሄዳችሁ ተቀይሯል መሮጥ አትችሉም መሸሽ አትችሉም ማታለል አትችሉም ማጭበርበር አትችሉም መዋሸት ታቆማላችሁ ኃጢአት መለማመድ ትተዋላችሁ ክብሩ ነክቷችኋል ግሎሪው ሸካይ ነው ኃያል የሆነ የእግዚአብሔር የሰማይ ጠል አግኝቷችኋል እሱን ያርግልን ከኖርን ከጌታ ጋር ተለካክተን እንለፍ ክብርህን አየው ብለን እንለፍ አንድ ጸሎት ጸልዩ አንዴ ሰማይን አሳየኝ በሉት ጳውሎስ የዛሬ 14 ዓመት ወደ ሰማይ ሄድኩ ብሎ ያለውን በቃ ግሊምሱን አንድ ያሳየኝ በሉት ሳልሞት ሊየው በሉት ክብርህን አንድ ያሳየኝ ወገኖቼ ሆይ የጌታ ክብር ይቀይራል ህይወት ይቀየራል ቤት ይቀየራል ትዳር ይቀየራል ልጆች ይቀየራሉ አገልግሎት ይቀየራል ጠረናችን ይቀየራል አቤቱ አንዴ ንካኝ በሉት እግዚአብሔር ሲነካ እግዚአብሔር ሲዳስስ የህይወታችን ምዕራፍ መስመር ውስጥ ይገባል የተዛባው ይስተካከላል ግራ የሚያጋባ ነገር መስመር ይይዛል ቀኝ ይይዛል ነገሮች ይስተካከላሉ ሁሉ ነገር ስክት ስክት ይላል መስመር ውስጥ ይገባል ብዙ ጊዜ ሞክራችሁ እየወደቀ ፌል ይያረገ አልሄድ ይያለ ታገላችሁ ነገር ይገላገላችኋል አልሳካ ይያለ ያጨነቃችሁ ነገር ይሳካል ሁሉ ነገር ትክክል ይሆን መቼ ጌታ ሲነካል ጌታ ሚነካል ስንጮህ ነው ስንጸልይ ነው አብዝተ ጮህ በሉ ታጠቀባችሁ ያለውን ሰው ጌታ ይባረክ ጌታ ይሰማል ለዚህ ነው ማቴዎስ 6:5 ላይ አንተ ግን ስትጸልይ ወደ እልፍኝህ ግባ ይላል በርህን ከኋላ ዝጋ ይላል በስውር ለሚያይ አምላክ ጸልይ ይልና እሱ በግልጥ ይከፍልሃል ይላል ስንቶቻችን እልፍኝ አለን የጸሎት እልፍኝ እኛና ጌታ ብቻ ምናወራበት ቦታ ቀምን ዘጋው ምንም ኢንተራፕት ማረገን በቃ ለጌታ ምንለው አንዳንድ አለ ድራማ አምልጠኝ ብለን ሮጠን ቲቪ ለማየት እንደምንቸኩል የጸሎት ጊዜ ነው እልፍኝ ሰዓት ነው ጌታዬን ማወራበት ነው ማናግርበት ጊዜ ነው በቃ ስልኬ ይዘጋል ግንኙነት ይቆማል መስመሩ ወደ ሰማይ ብቻ ይሆናል የምንልበት እልፍኝ ያስፈልገናል በዛ አይነት ይወስን ኖር እግዚአብሔር በግልጥ ይከፍለናል የሚታይ ነው በአደባባይ ሰው ሁሉ የሚመሰክረው ይሆናል እግዚአብሔር ጸሎት ስለሚሰማ ጆን ኖክስ የተባለው ስኮትላንዳዊው ሰው የሚታወቀው በጸሎት ህይወቱ ነው በጣም ይጸልያል በጣም እግዚአብሔርን ክብር ተሸክሞ ነው የሚሄደው በጣም የሚገርም ሰው ነው እንደውም የሱ ወዳጅ ሲናገር ጓደኛው ምን አለ ከጆን ኖክስ ጋር አንድ ቤት ውስጥ ለጸሎት ከገባው እጆቼን ዘርግቼ መጸለይ ፈራለሁ ይላል
ለምን እግዚአብሔርን ምነካው ይመስለኛል ይላል። እግዚአብሔር ከጆን ኖክስ ጋር አለ። ስለዚህ ጆቼን ሰብሰብ አድርጌ ነው መጸልየው ይላል። ጆን ኖክስ ጸሎቱ ተራራን ያንቀጠቅጣል። ጸሎቱን የሰሙ ሰዎች ሲናገሩ ያምጥ ነበር ይላሉ። ልክ እርጉዝ ሴት ለመውለድ እንደምታቃስት አይነት ማቃሰት ያቃስታል። ይላል ንካኝ ይላል። ስኮትላንድን አሳልፈ ስጠኝ ይላል። ካልሆነ ውሰደኝ መኖር አልፈልግም ይላል። እንዲህ አይነት ጸሎት ሲጸልይ ጌታ ተገለጠለት። ስኮትላንድን ሰጠው። ምድሪቱን ሼክ አደረገ። የዘመኗ ንግስት ማርያም የምትባል ሴት ስትናገር ካሉኝ የጦር ሰራዊት ይልቅ የሚያስፈራኝ የጆን ኖክስ ጸሎት ነው ትላለች። ሲጸልይ ተራራ ሼክ ያደርጋል። ጸሎት እያረጋችሁ አይናችሁን ጨፍናችሁ ወደዚህ ጉባኤ ጆን ኖክስ ቢገባ እንደገባ ታውቃላችሁ። የሆነ ድባቡን ይቀይረዋል። የቤተ ክርስቲያኒቱን አትሞስፌር ኢንቫይሮንመንት ይቀይራል። ተሸክሞ የሚሄደው የእግዚአብሔርን ክብር ነው። በኢየሱስ ስም ያርግልን። የጌታን ህልውና ተሸክሞ የሚወጡና የሚገቡ ሰዎች እንዴት የተባረኩ ናቸው! እንዴት የታደሉ ናቸው! ኒውዮርክ ቺካጎ ውስጥ አንዴት አወቀ መንገድ አለ። በጣም ፌመስ መንገድ ነው። ብዙዎች በዛ መንገድ አልፈዋል። ብዙ ሰው ሲሄድ የሚጎበኘው ቦታ ነው። ማድሰንና ኢንተርስቴት የምትባል ኮርነር አለች። ዘ ቢዚየስት ኮርነር ናት። በዓለም በቢዚነቱ አንደኛ ኮርነር ነች። ከዛ ዝቅ ስትሉ ሚችጋን አቬኑ የሚባል አለ። ሚችጋን አቬኑ ላይ የማይሸጥ ዕቃ የለም። ቺካጎ ሄዳችሁ አይታችሁ ይሆናል። ሁሉ ነገር ይሸጣል። ሁሉ ነገር በገንዘብ የሚገዛበት ቦታ ነው። አንድ ወጣት ይህን ነገር አየና ምን አረገ? እንደው በነፃ ምንድነው መስጠት የሚቻለው ብሎ አስቦ የሆነ ጽሑፍ ይዞ መጣ። እዛ ሚችጋን አቬኑ ላይ ጽሑፉ ፍሪ ሃግ ይላል። በነፃ ልቀፋችሁ ይላል። ደስ አይልም? እዛ ቦታ ቆሞ በርካታ ሰዎችን አቀፈ፣ ሃግ አረገ። ወደ 2500 ሰው ሀጋ አረገ። አንዳንዶቹ ሲያራ ይሸታሉ። አንዳንዶቹ መጠጥ ይሸታሉ። አንዳንዶቹ ይዘነጡ ናቸው። አንዳንዶቹ ምስኪኖች ናቸው። ፍሪ ሀግ ስለሆነ ያቅፋል፣ ሀግ ያረጋል። መጨረሻ ላይ ግን አንድ ሰው ሀግ ሲያረግ ነዘረው። እንደ ኤሌክትሪክ ያለ ኢንካውንተር ተሰማ እና ደነገጠ። ደስ የሚል ስሜት ወረደበት። ሳቃለ። 2500 ሰው አቀፍ ያለው ይሄን ሰው ሳቀፍ ግን ልዩ ስሜት ተሰምቶኛል። ምስጢሩ ምንድነው አለ። ነገሩ ተቀይሮበታል። የሆነ ነገር ሆኗል። ደስ ያለው ነው። በኋላ ሰው ዮናስ ቆመውና ምንድነው ያረከኝ አለው። አንተን ሳቀፍ ሌላ ነገር ተሰምቶኛል አለው። ምንድነው ምስጢሩ አለው። ሰውየው እንደዚህ ብሎ ነገረው። እኔ የጌታን ህልውና ተሸክም የሚሄድ ሰው ነኝ። ከጸሎት ነው የመጣሁት። ካሪየር ነኝ አለው። ፕሬዘንሱን ተሸክም ይሄዳለሁ። ህልውናውን ይዤ የሚሄድ አሁን እንኳን የመጣሁት ከጸሎት ቦታ ተንበርክኬ ነው አለው። እዛው ሚችጋን አቬኑ ላይ ይሄ ሰው እጁን ለጌታ ሰጥቶ ጌታን ተቀበለ። እስቲ ለጌታ ክብር አምጡለት። ሃሌሉያ! ኢየሱስ ያድናል። ልዩነት ማምጣት እንችላለን። ሰፈራችን ውስጥ በሞገስ መክበድ እንችላለን። ስራ ቦታችን ላይ ልዩ ሞገስ በእኛ ሊታይ ይችላል። ልዩነት የሚያመጣው የጌታ ህልውና ስለሆነ መገኘቱ ከኛ ጋር ከሆነ ሰው ያቃል፣ ድባቡ ይቀየራል። ለምንድን ነው የጴጢፋራ ቤት ዮሴፍ ሲገባ የተባረከው? ዮሴፍ ተሸክሞት የገባው የከበረውን የእስራኤል ቅዱስ እግዚአብሔር። እናንተ በምትገቡበት መስሪያ ቤት ለውጥ አምጪ መሆን ትችላላችሁ። በሰፈራችሁ፣ በጎረቤቶቻችሁ፣ በቤተ ክርስቲያን፣ በአገልግሎት ዘርፎቻችሁ ተጽዕኖ ፈጣሪ መሆን ትችላላችሁ። የጸሎት ሰው ከሆናችሁ፣ መሬት የምትይዙ ከሆናችሁ፣ ጊዜ የምትሰጡ ከሆናችሁ፣ ጌታን የምትፈልጉ፣ የምትራቡ፣ የምትጠሙ ከሆናችሁ፣ ንካኝ የምትሉ ከሆናችሁ፣ በጣም ጥሩ ጥሩ መዝሙሮች እኮ እየወጡ ነው። ሳትነካኝ አልወጣም የሚሉ የፈለኩት አንተን ነው የሚሉ መዝሙሮች እየወጡ እኮ ነው። የምርን ዘምራቸው። በቃ ንካኝ ወይም ውሰደኝን በለው። ከኖርን ተነክተን እንኑር፣ ተነካክተን እንኑር። መዓዛ ያለው ህይወት ኖረን እንለፍ።
ጠረናችን ሌሎች የሚያውቁት ይሁን። ተጽኖ ፈጣሪዎች ያርገን በኢየሱስም ይሁንልን። እግዚአብሔር እንደሱ እንድንሆን ይፈልጋል። ይሄ ሰው በርጠለሚዮስ አብዝቶ ጮኸ ይላል። ዝምበል ይያሉት ነው፣ አትረብሽ ይያሉት ነው፣ ኢንተራፕት አታርግ ይያሉት ነው። ግን አላቆመም፣ አብዝቶ ጮኸ። የዳዊት ልጅ ማረኝ ጌታ ኢየሱስ ክርስቶስ ቆመ፣ ወደኔ አምጡት አለ። ወገኖቼ ሆይ እናብዛ ጮኸት፣ እናብዛ ጸሎት። ደግመን ደጋግመን እንፈልጋው፣ ጊዜ እንስጠው፣ አብዝተን እንጩህ። የሚጸልዩ ሰዎች በህይወታቸው ለውጥ ያያሉ። መሬት የያዙ ሰዎች የጌታን ጉብኝት ያያሉ። እንቆቅልሽ አለባችሁ? ግራ የሚያጋባ ነገር ውስጥ ናችሁ? የአገር፣ የቤተሰብ፣ የትዳር፣ የልጆች፣ የጤና፣ የስራ፣ የአገልግሎት ብዙ ነገር ጨንቋችኋል? ፍርሃት አለባችሁ? መሬት ያዙ። ፈልግሃለሁ በሉት። እኔ ዛሬ 5 ዓመት አካባቢ የመጽሐፍ ቅዱስ ትምህርት ቤት እንደተመረቅን እኔና 2 ጓደኞቼ አዲስ አበባ ቀረን። የመጣ ነው ከክፍለ ሀገር ነው። እኔ ዝዋይ ልጅ ነኝ፣ እነሱም ከሌላ ሀገር ነው የመጡት። በመጽሐፍ ቅዱስ ትምህርት ቤት ነው የተዋወቅነው። በጣም ተቀራረብን። ናት ስንመረቅ ተመልሰን አልሄድንም። ሰው ያው አሜሪካ ሀገር ሄዶ ቀረ ይባላል። እኛ አዲስ አበባ ገብተን ቀረን፣ ከክፍለ ሀገር መተን ማለት ነው። ወደድናት አዲስ አበባ፣ ደስ ትላለች። እና ቤት ተከራየን 22 አካባቢ። እና ግን በጣም መቸገር ጀመርን። ወላጆቻችን ክፍለ ሀገር ናቸው፣ ጥሩ ኑሮ አላቸው፣ ገንዘብ አላቸው። ግን ጌታ ጠርቶናልና ጌታ ሊያኖረን ይገባል። ለምን ቤተሰብ ገንዘብ እንጠይቃለን? እኔ ቤተሰቦቼ ከፍለውልኝ ነው ባይብል ኮሌጅ የተማርኩት። ስለዚህ አሁንስ እንዴት መልሼ ጠይቃቸዋለሁ? ሌሎቹም እንደሱ አሉና ኑሮ ጀመርን። አንዳንድ ቦታ እየጋበዙን እናገለግላለን። በዛ ጊዜ ካገለገልን በኋላ በፖስታ 10 ብር ይሰጠናል። 10 ብር ብዙ ነች፣ ሶስታችንን እንኳን እራት ታበላለች። እና አንዳንዴ እሱ ሄዶ አገልግሎ ከመጣ ሶስታችን ተጠባብቀን 22 ኮርነር ላይ አንድ ሳምቡሳ ቤት አለ፣ ተገናኝተን በልተን ተጫውተን እንገባለን። እንደሱ እየኖርን ከባድ የሆነ ችግር ውስጥ ገባን። የገንዘብ ችግር፣ ድህነት፣ እጦት እና በጣም ተቸግር። የቤት ክራይ ሳንከፍል 3 ወር ሆነን ምግብ አጣን። እንደውም ቤቱን ያከራየችን እህት ክርስቲያን ስለነበረች ቲቪ ዜና ማየት ፈልገናል ብለን እንገባለን። እኛ እራት ሲቀርብ ለመብላት ነው የምንገባው። እራቱ ካልቀረበ እስከ ህብረት ትርኢትም ቢሆን ቁጭ ብለን እንጠብቃለን። እንደሱ አይነት ሁኔታ ውስጥ ነበርን። ነውም ትዝ ይለኛል የዛን ጊዜ አንዱ ጓደኛችን አንድ ቦታ ተጋበዘ፣ ወጣቶች ጋር ሊያገለግል ሄደ። እና አገልግሎ ሲመጣ ያው 10 ብር ሰጠው የለ እራት ለመብላት እየጠበቅ ነው አንድ ቦታ ቆመን ከጓደኛዬ ጋር። እና ሲመጣ በጣም ደስ አለው፣ ይስቃል። ዛሬ እግዚአብሔር ታምር አረጋ አለ። ምን ተፈጠረ? 100 ብር ሰጡኝ እኮ አለ። እንዴት ደስ እንዳለን! እራት ደና እራት በልተን ለቁርስ ዳቦ ገዛስተን ሌላ ጊዜ የሚሆን ስኳር ምናምን ይዘን እየዘመርን ቤታችን ገባን። በጠዋት ለሊት የወጣቶቹ መሪ የተከራየነው ቤት መጣ። እኛ እየጸለይን ነው ማለዳ ተነስተን እና ፈልጎናል፣ መጥቶ እያንኳኳ ነው። እና ያውቀዋል ምንኖርበትን ቤት እና መጣ። ጠራው ያንን ያገለገለው ወንድም እና አገልጋዩ ሮጦ ምን ነው ሰላም አይደለም? ምን መርዷል? ምንድን ነው በጠዋት ምን አመጣ አለው። ባክ ጉዶኛለሁ አለው። ምን? አይ ትላንትና ለወጣቶች እንዲገዛ የተሰጠኝ 100 ብር በዚህ ኪስ፣ ለአንተ ደግሞ የምሰጠ 10 ብር በዚህ ኪስ ይዤ ነበር አለው። ተሳስቼ 10 ብር የሰጠው መስሎኝ 100 ብር ሰጥቻለሁና መልስልኝ አለው። እንደሱ የተቸገርንበት ጊዜ ነበር። እና ጓደኞቼ ብዙ ነጋዴዎች ህብረት ላይ ያገለግላሉ፣ የሰፈር ህብረት ያገለግላሉ። በጣም አውት ጎይንጎች ናቸው። ከኔ ልቅ ከሰው በጣም ይግባቡ ናቸው። እየሄዱ ግን ሰው ዝም አለን። ገንዘብ የሚሰጥ ሀብታምም አገልግለው በመኪና አድርሷቸው ጌታ ይባርካችሁ ብለዋቸው መሄድ ጀመሩ። እና ግን አንድ ቀን እግዚአብሔር ወደ ማስተዋል አመጣኝ። እኛ እኮ እንደ ጀት እየተገለባበጥን ነው። አረ ባካችሁ በጌታ ፊት እንሁን፣ ጾም ጸሎት እንያዝ። ለአምስት ቀን በሩን እንስጋ፣ ተንበርክከን እንጩ። ጌታ ይህን ድህነት እንዲሰብረው መጸለይ አለብን አልኳቸው። ተስማማን። ለነገሩ የሚበላም ነገር የለም፣ ጾም ጸሎት የምንይዘው በሌለም ነገር ነው። ግን በቃ 5 ቀን አንወጣም ከቤት ብለን ዘግተን መጸለይ ጀመር።
ተንበርክከን እንጮሃለን። እየተንከባለልን እንጸልያለን። ጌታ ሆይ ድነቱን ስበርልን። ከዚህ በኋላ መቸገር አንፈልግም። ቀንበሩን ስበረው። የቤት ክራዩ ይከፈል። እያልን ነው እንጸልየው። አንተን እያገለገልን ለምን እንራባለን? ኤልያስን የመገብክ ጌታ እኛን መመገብ አቅተ እና እየጸለይን ነው። መዝሙር እየሰማን እየተንከባለልን ሶስተኛ ቀን ላይ ጸሎቱ እየጋለ ነው። በልሳን እንጸልያለን፣ እንዘምራለን። ጸጋ ያልፋል። መንፈስ ቅዱስ በመካከላችን አለ። ምንም ረሃብ አይሰማንም። እየጮህን ነው። ሶስተኛ ቀን ላይ ከላምበረት ሙሉ ወንጌል አንድ ወጣቶች የሚያገለግል የሚመራቸው ወንድም መጣ። ያቋል የተከራየነውን ቤት እና ሲመጣ ፕሮግራም ሊያስይዘን መሰለን። ጸጉር ቆራጭ ነው። ጸጉራችንን ቆርጦን ቲፕ የምንሰጠው ልጅ ነው። እና ሊጋብዘን ሁሌ ስለሚፈልገን ፕሮግራም ሊያስይዘን መሰለን። ገብቶ ቁጭ አለ። እኛም ጸሎት አቆምንና ቁጭ አለን። እኔ የጌታ መንፈስ ሰሞኑን ቀሰርቼ ያጠራቀምኩትን ገንዘብ ወስደ ስጣቸው ለእነ ሄኖክ ይለኛል አለ። በጣም ደስ አለን። ከኪሱ ሲያወጣ ልነግራቸው አልችልም። ከምስኪን ወንድም ካልተጠበቀ ቦታ እኛም እናስበው ሀብታሞችን ነው። ድሃ ወንድማችንን ሰርቶ የሰበሰበውን ገንዘብ ስጣቸው ብሎኛል። ከጌታ ጋር ብዙ ታግያለሁ፣ አሁን ግን አልቻልኩም ልሰጣችሁ ነው የመጣሁት ብሎ ሲሰጠኝ ብሩን ስቀበለው ብዙ ብር ነው። ጓደኞቼን ጌታ በሶስተኛው ቀን ጸሎታችንን መልሷል፣ ወተን ቅቅል እንብላ አልኳቸው። ክብር ለጌታ ይሁን። ጸሎቱ ተመለሰ እኮ በሶስተኛ ቀን። የግድ አምስት ቀን መጾም የለብንም። ከተመለሰ ማመስገን ነው እኮ። ዳንኤል 21 ቀን የቆየው እኮ የፋርስ መንግስት አለቃ በአየር ላይ ጸሎቱን ስላቆየ እንጂ በአስረኛው ቀን ጸሎቱ የተመለሰው እኮ በመጀመሪያው ቀን ነው። በሁለተኛው ቀን መጥቶ ቢሆን ዳንኤል 21 ቀን አይጾምም ነበር። ስለዚህ እኛ በሶስተኛው ቀን ተመለሰልን፣ ወተን ቅቅል በላን። ክብር ለጌታ ይሁን። እስቲ ለጌታ ክብር ስጡት። ኢየሱስ ይገባዋል። ሃሌሉያ። ጸሎታችሁን ይሰማችኋል፣ የእናንተንም ጸሎት ይሰማል። ብዙ ልመሰክርላችሁ እችላለሁ። እግዚአብሔር ሆይ ብዬ ጠርቼው አቤት ልጄ ያለኝን የደረሰልኝን የሰማኝን የመለሰልኝን እምባዬን ያበሰልኝን በርካታ ምስክርነት ልነግራችሁ እችላለሁ። የእናንተንም ጸሎት ይሰማል። አብዝተን እንጩህ፣ አብዝተን እንፈልግ። ለዚህ ነው ማቴዎስ 7:7 ላይ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። አቤት ጌታ ጸሎት እኮ የሚሰማ አምላክ ነው። ሉቃስ ምዕራፍ 18 ሲጀምር የሚገርም ታሪክ ነው የሚጀምረው። እኔ ምዕራፍ 18ን የጸሎት ምዕራፍ ነው የምለው፣ ብዙ የጸሎት ሐሳቦች አሉበት። የዚህ የበርጠለሜዎስ ጩኸት ብቻ አይደለም፣ ፈሪሳዊውና ቀራጩ ሲጸልዩ ታያላችሁ። ከላይ ጌታ ስለ ጸሎት ምሳሌ ይናገራል። ልጆችን ሲባርክ ታያላችሁ። ምንድን ነው የሚለው? ቁጥር አንድ ሲጀምር ሳይታክቱም ዘውትር እንዲጸልዩ እንዲገባቸው የሚል ምሳሌ ነገራቸው ይላል። ይህን ምሳሌ የሚነግራቸው ምክንያት ሳይታክቱ ማለት ሳይሰለቹ፣ ሳይደክሙ፣ ሳያቋርጡ ዘውትር እንዲጸልዩ ፈልጎ ነው የሚነግራቸው። በአንድ ሀገር የነበረ አንድ አመፀኛ ዳኛ ነበረ ይላል። ይሄ ሰው እግዚአብሔርን የማይፈራ ሰውን የማያፍር ነበር። ደህና ነው። አንድ ባልቴት ጉዳይ ነበራት፣ ሴት ነበረች። ይቺ ባልቴት ወደዚህ አመፀኛው ዳኛ መጣ፣ ጉዳይን ምን አደረግከው ትለዋለች። ሰውየው በጣም ከባድ ነው። ምንድን ነው የሚለው መጽሐፉ? እግዚአብሔርን የማይፈራ ይላል። ሰው እግዚአብሔርን የማይፈራ ከሆነ ዳንጀረስ ነው፣ አደገኛ ነው። እንዲህ አይነት ሰው ልትሸሹት ነው የሚገባው፣ ጨካኝ ነው። ሰው እግዚአብሔርን ካልፈራ ክፉ ነው፣ የሚያደርገውን አያውቅም። የቃይል መንፈስ ይዘዋል። ስለዚህ ይሄ ሰውዬ በጣም ሲበዛ ክፉ ሰው ነው። ሴትዮዋ ጉዳይ አላት። ጠበቃ እንዳትይዝ ባልቴት ናት፣ ድሃ ናት፣ ችግር አለባት። ስለዚህ መታ ራሷ ኬዟን ይዛ ጉዳይን ምን አደረግከው ትለዋለች። እሽ ይላታል። ሊሰማት አልወደደም፣ ሊመልስላት አልፈለገም። ግን መጽሐፉ ሲናገር እየተመላለሰች ነዘነዘችው ይላል። ምን ማለት ነው? ሰኞም አለች፣ ጠዋት ቢሮ ሲመጣ ቀድማ በር ላለች። ጉዳዩን ምን እያረከው ነው ትለዋለች። ለሻይ ረፍት ሲወጣ አለች፣ አትሄድም። የኔ ጉዳይ የት ደረሰ ትለዋለች። ስራ ከቢሮ ሲወጣ በር ላይ ነች። ሰኞ አለች፣ ማክሰኞ አለች፣ ሮብ አለች። ነዘነዘችው፣ ረፍት ነሳችው፣ ጨቀጨቀችው።
ስለ ጸሎት ነው ሊነግረን የፈለገው። እግዚአብሔር አመጽኛ ዳኛ አይደለም። እግዚአብሔር ስኬታችን ደስ የሚለው አምላክ ነው። እኛ ፈገግ እንድንል የሚወድ ጌታ ነው። የኛ ምቀኛ አይደለም። ጸልየን እንድንወስድ የሚፈልጋቸው ብዙ በረከቶች አሉት። እና ሰውየው ከመጨቀጨቀኝ ፈርድላታለሁ ብሎ ፈረደላት ይላል። እግዚአብሔር የተባረከ ይሁን። ከዛ ቁጥር 7 ላይ አመጽኛው ዳኛ ያለውን ስሙ ይልና ስለ እግዚአብሔር ያነሳል። እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ እግዚአብሔር አይፈርድላቸውምን? እላቸዋለሁ ፈጥኖ ይፈርድላቸዋል ይላል። ምን አይነት ሰዎች ናቸው እነዚህ? እግዚአብሔር የሚታገሳቸው ምርጦቹ። አቤት እንዴት የታደሉ ናቸው! የሚጸልዩ መቼ? ቀንና ሌሊት። የሆነ ሲመቻቸው ሲመቻቸው ብቻ አይደለም። የሆነ በሳምንት አንድ ቀን ጠብቀው የጸሎት ፕሮግራም ቀን የሚጸልዩ አይደሉም። ቀን ይጸልያሉ፣ ሌሊት ይጸልያሉ፣ ጠዋት ይጸልያሉ፣ ማታ ይጸልያሉ፣ ስራ ሲወጡ ይጸልያሉ፣ ከስራ ሲገቡ ይጸልያሉ። ጸሎት ነው ህይወታቸው። እንደነዚህ ላሉ ሰዎች እግዚአብሔር ፈጥኖ ይፈርድላቸዋል ይላል። በርጠለሜዎስ ጩኸቱ እንደሱ ነው። አብዝቶ ጮኸ ማለት ሁለት ነገር ነው። አንደኛው መደጋገም ነው። የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ። እረፍ እያሉት ነው፣ ዝም በል እያሉት ነው፣ እሱ ግን ይደጋግማል። ሁለተኛው ቮሊዩሙን ከፍ ማድረግ ነው። መሲሁ አልሰማኝ ይሆን? የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ። ጩኸት ነው። ድምፁን ከፍ አረገ። ጌታ ኢየሱስ ቆመለት። ጌታ ይቆማል። ስትጮው ይመጣል። ዘጸአት ምዕራፍ 3 ቁጥር 7 ላይ እግዚአብሔር ወረድኩ የሚለው ነገር አለው። ለምን ወረደ? እዛ ቁጥቋጦ መካከል ቁጥቋጦ ይነዳል። ሙሴ ምን አይነት ራእይ ነው? ግን አይቃጠልም። ሄጄሊ አለው። እግዚአብሔር ሙሴ እንደቀረበ ሲያውቅ እንደዚህ ይለዋል፣ የእስራኤል ልጆች ጩኸት ሰማሁ፣ ስቃያቸውን አየሁ፣ በአስገባሪዎቻቸው የሚደርስባቸውን መከራ ተመለከትኩ። ስለዚህም አድናቸው ዘንድ ወተትና ማር ወደምታፈሰው ወደ ተስፋይቱ ምድር ወደ ከነአን አስገባቸው ዘንድ ወረድኩ። ምንድን ነው ያወረደው? እግዚአብሔርን ጩኸት ነው። አብዝተው ጮሁ። መከራቸው ሲበዛ ጮሁ። ዮሴፍን የማያውቅ ንጉሥ ተነስቷል። ምዕራፍ 2 23 ላይ ግፍ እየፈጸመ ነው። የአብርሃም አምላክ የይስሐቅ አምላክ ቃል ኪዳንን አስባሉ። እግዚአብሔር ሰማ፣ ኪዳኑን አሰበ፣ ወረደ። እናንተ የኪዳን ልጆች ናችሁ። እኔና እናንተ የቃል ኪዳን ልጆች ነን። አብዝተን እንጩ። ስንጮ እግዚአብሔር ይወርዳል። ቆመ ጌታ። አምጡት አለ። በርጠለሜዎስ መጣ። ምን አድርግልህ ዘንድ ትወዳለህ አለ። አይ ዘንድ አለ። በቃ ፍላጎቱ ከመወለዱ ጀምሮ ብርሃን አይቶ አያውቅም። ትልቅ ሰው ነው፣ ሽማግሌ ነው። አይኖቹ ማየት አይችሉም። በቃ ማየት ፈልጋለሁ አለ። ጌታ ምን አለው? እምነትህ አድኖሃል። እይ አለው። ወዲያው አይኖቹ በሩለት። እምነት ነበረው። ጸሎት እምነት ይፈልጋል። ጩኸት እምነት ያለበት ጩኸትን እግዚአብሔር ይፈልጋል። በእምነት ከጮህን የጌታን ድንቅ ተአምራት ማየት እንችላለን። ሳምሶን በአህያ መንጋጋ 1000 ሰው ገደለ። እነዚህ ፍልስጤማውያን በአዲስ ገመድ አስረውት ነው ያመጡት። በቃ እግዚአብሔር አምላካችን ጠላታችንን አሳልፎ ሰጠን፣ ዋናውን ሰው ሰጠን አሉ። ዘመሩ ልክ ሰም በእሳት እንደሚቀልጥ። እስራቱ ከእጁ ተፈጠሰ። ገመዱ ሲፈታ ዞር ሲል አዲስ የአህያ መንጋጋ አገኘ። ብድግ አደረገና 1000 ሰው ላይ አሳረፈ። እጁ ዛለ። የአህያ መንጋጋውን ወረወረው ይላል። 1000 ሰው መግደል ቀላል አይደለም። ደከመው፣ ዛለ፣ እጁ ጠማ። ውሃ ምዕራፍ 15 ላይ ሄዳቸዋል። ከዛ እንደዚህ ብሎ ጸለየ። አቤቱ የእስራኤል አምላክ ሆይ፣ በታናሹ ባሪያ እጅ ታላቅ ማዳን አድርገሃል። አሁን ደግሞ ባሪያ ጠምቶታል። ባልተገረዙ በፍልስጤማውያን እጅ ሊወድቅ ነው። በቃ ጠምቶታል። ውሃ ጠምቶታል።
ስለዚህ ውሃ ልትሰጠው ይገባል አለ። መጽሐፉ ሲናገር እግዚአብሔርም በሌሂ ያለውን አለት ሰነጠቀ፣ ከዚያም ውሃ ወጣ፣ ሳምሶንም ጠጥቶ በረታ ይላል። እግዚአብሔር ከጮሃቸው አለት ይሰነጥቃል። ውሃ ከሌለበት ምድረ በዳ ውሃ ያመነጫል። ጭው ያለ በረሃ ነው፣ አዘቅት ነው፣ ውሃ ወጥቶ ጠጣ ይላል። ጩኸት ነው። እግዚአብሔር ሆይ የት ነህ ስላለ ነው። ከጮኋችሁ ምድረ በዳችሁ ላይ ምንጭ ያሳያችኋል። ይሄ ሳምሶን የጸሎት ኃይል ያውቃል። ሁለት ምዕራፍ ወደ ኋላ ሄዳችሁ ምዕራፍ 17 ላይ ስትደርሱ አይኖቹን ካወጡበት በኋላ የሚመራውን ሰው ምን ይለዋል? ቤቱን የተሸከሙትን ምሰሶዎች አስይዘኝ ይላል። ምሰሶዎቹን ያዘ፣ አንዱን በግራ አንዱን በቀኝ ያዘ። ከዛ ጮኸ ወደ ሰማይ፣ አንዴ አስበኛል፣ ስለ ሁለቱ አይኖቼ በቀላቸው ዘንድ አለ። እግዚአብሔርን ጠራ፣ እግዚአብሔርም ኃይሉን መለሰለት። ያንን ቤት በርካታ ሺህ ሰው የተሸከመውን ህንፃ ደረመሰው። ጩኸት ይደረምሳል። ጮሆ ነው በህይወቱ ከገደላቸው በሞቱ የገደላቸው በለጠ ይላል። ከጮኋችሁ ታሪክ ትሰራላችሁ። ከጮኋችሁ ምድርን ቼክ ታረጋላችሁ። ከጸለያችሁ አባት ሆይ፣ ጌታ ሆይ፣ መድኃኒቴ ሆይ የት ነህ ካላችሁ ከተፍ ይልላችኋል። እግዚአብሔር ጩኸት ይሰማል። እግዚአብሔር ጸሎት ይሰማል። ላበረታታችሁ ፈልጋለሁ። የጸሎት ህይወታችሁ የደከመ መጸለይ ያቆማችሁ መሰዊያችሁ ላይ መገኘት የተዋችሁ፣ ዛሬ ግን ጌታ ጉልበታችሁን ያድሳል። የጸሎት ኃይል ይገባባችኋል። ብርቱ የጸሎት ተዋጊዎች ያረጋችኋል። አንድ ሰዓት የምትጸልዩ 2 ሰዓት መጸለይ ትጀምራላችሁ። 2 ሰዓት የምትጸልዩ 3 ሰዓት መጸለይ ትጀምራላችሁ። የበርጠሌሜዎስን እንባ ያበሰ እንባችሁን ያብሳል። እግዚአብሔር ጸሎት ይሰማል የምትሉ በጭብጨባ ለጌታ ክብር ስጡ።